ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ተከታታዮች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድም እህቶች፣ ኢንሻአላህ ይህ አጭር መልእክት በውስጥ መስመር የመጣልኝ ነው። ምናልባት እስካሁን ድረስ የመንግስት አካላት ካልደረሱ፣ ጸጥታ አስከባሪዎች ካልደረሱ በጎንደር ዙሪያ ማለት ነው፣ አሁንም መድረስ አለባቸው። ብዙ የሚያሰጋ ነገር እንዳለ እየተሰማ ነው ያለውና ባካችሁ ይህንን መልእክት አድርሱልን ብለው የላኩልኝ አንድ አጭር ቮይስ አለ። ስለዚህ ይህንን ቮይስ ሁላችሁም ሼር በማድረግ የመንግስት አካል እንዲሰማው እንዲነቁ፣ የተከሰተው ወይም ከዚህ በፊት የነበረው ነገር ደግሞ እንዳይሆን ለማድረግ ያክልና ወደፊት ደግሞ የሚመጣው አመት በዓልም ነው። ከዛ በኋላ ያለው የአመት በዓሉ ዋዜማ ላይም እንደዚህ አይነት ችግር እንዳይፈጠር የመንግስት አካላት በጥንቃቄ ይህንን ነገር እንዲከታተሉ ሼር አድርጉ፣ ሁላችሁም እንዲደርሳቸው ማለት ነው። ለመንግስት አካል አድርሱልን። ሙስሊም ወንድሞቻችን በጩኸትና በስቃይ ላይ ነው ያሉት፣ እየሞቱ ነው። ያው እንደምታዩት በየአቅጣጫው ጎንደር ላይ ሙስሊም እየተገደለ ነው። የሚመለከተው መንግስት የመንግስት አካል ካለ ቶሎ አሳውቁልን። መንግስት ዝም ብሎ የመከላከያ ኃይል መሀል ከተማ ላይ አለ እየተባለ ነው። ከተማ ላይ ካለ ሙስሊሞችን ከሞት ያድንልን ወንድሞች።